هي نكوميديا ميل زوجات انغري زاري انغري من نكنيو امستردام بينو من نكنيو امستردام لا انغري ما هاجراچن لاي استياف يميبالون نغر ازي من يال كتماو لاي اندتسفا فال الناسايات ازي قربنا لمناسايات دمو ملكام نغر هوو ساو هاجراچن ودي داستياف نغر ليامتو انغيت اندفلقو لماسايت يالنو استياف نغر ابرن نايل تكتل سلام ጤና ይስጥልኝ እንግዲህ እንደምታዩ ተሆን አምስተርዳም ሴንትሮ ላይንም እንግዲህ እዚህ ቦታ ላይ ሁለት አንድ እንዲገናኙ ፓርቲ ያረጋግላችኋል እንደምታዩ ተሆን እንደ ውሻ ወንድና ወንድ ያቺኛው ፒንክ ያረጋግጩ እንደ ሴት መሆኗ ነው በቃ በጣም አስቀያሚ ነው እንግዲህ ይሄንን ነው ይሄን ነገር ነው አገራችን ላይ እንዲገባ እየተደረገ ያለው በተለያየ ነገር ትንሽ ያው የህዝቡ ጫዋት ዛሬ እግዚአብሔር ተመሰገነውን መንግስትም እንዲንደን ነገርን ወንደ ወንጀል ነው ብሎ መግለጫ ሰጥቷል ይሄ መቃወም ብቻ አይደለም እንዲያነትን ሰዎች ማጥፋት ነው ወዴት የኛ ሀገር ደግሞ በጣም ምቹ ነው ለነዚህና ይሄን ነገር ሁላችንም ልንጠየፈው ሁላችንም ደግሞ የበኩላችንን ልናደርግ መልእክቴ ነው ይሄ ነገርን እንግዲህ ከሙኒክ ተነስቼ ነው ወደ ቀጥታ ወደ አምስተርዳም ከተማ ዛሬ የነበረ ፓርቲ ነው እንግዲህ አብዛኛው ለፓርቲው ለሙዚቃው ለጭፈራው ምናምን ሊሉ ይችላሉ ግን አይደለም ያ ብቻ አይደለም ወንድና ወንድ ሴትና ሴት እንዲገናኙ በጣም በሚሊዮን የተሰበሰቡ ከተለያየ ሀገር በአለም ነው በቃ አምስተርዳም ለዚህ ነገር ሁሉ ነገር ሬስቶራንቶች ሆቴሎች ሁሉ በቃ ለነሱ ብቻ ነው ቅድሚያ ያራሱና በጣም ሚዘገንን ነው ያጋጥመውና ከንዴን ነገር ተቆጣውላል በጣም ያስጠላል ወንድ ለወንድ ሲላላሱ ምን ሲሉ ብዙ ቪዲዮ ራሱ መቅረጽ አልተቻለም ማለት ነው እንደው ቢቀር ይሻላል ብዬ ነው ቢቀር ይሻላል ይምንም አያስተምርም ያጠፋል ይሉ ግን አንዳንዴ ይጠቅማል አይተን ዚን ማር ያው ነይነን መታውት ራሱ እንግዲህ ሴት መስሎ ወንድ ነው ወንድ አገረድ ማለት ነው ሆነ በጣም ይዘገነና እግዚአብሔር እንደው ሀገራችን ኢትዮጵያን ይጠብቅልን እንጂ በጣም የሚደብር ጊዜ ነው አማስ ጸያፊ ነው ብዙ ነገር ለመግለጽ አስቦ የነበረ ካሜራ ራሱ አልፈቀደልኝ በጣም ይቀርባችሁ